አባቴ ስለኔ የኔነቴ ትርጉም ሰው የመሆን ጥጌ ሁልጊዜም አንተነ ማንነት ማረጌ በሄርኩበት ሁሉ ስምህ መጠሬ ጥሩ አባትነ ለኔ መከታ አለኝታዬ እቅፍህ ሚናፈቅ ፍቅርህ የዛፍ ጥላ ስንቱን ባንታለፍኩኝ ሆነኸኝ ከለላ ሁሉን ያሳየኸኝ የሕይወት መምህሬ ውለታ ስንቄ ነው ምክንያት ለመኖሬ ቃልህ ሚያበረታ ቅን ልብህ ሚራራ መሸሸጊያዬ ነህ ከጭንቅ ከመከራ ሁሌም ፈቃር ልብህ ከሁሉም ይልቃል የአባትነት ምክርህ ጥበብህ ይደንቃል ብዝሽ ምድር ውዱ እጅግ የበለጠ አባቴ ፍቅር ነው መኖሬን ያስጌጠ ለእኔ የሆንክልኝ መሥዋዕትነት ሁሉ ዘወትር ቢነገር አይገልጽህም ቃሉ ምን ውስጥህ ቢጎዳ መቼ ስትናገር ፈገግ ይላል ፊትህ እኔ እንዳልሸበር ሁሌም የምወድህ አስተዋይ አባቴ ፍቅርህ ልቤ ይኖራል እስከ ዕለተ ሞቴ ከወደዳችሁት ላይክ ያድርጉ የተሻለ እንድንሰራ ብርታት ይሆነናል።